እንዴት ናችሁ? ሰላም ናችሁ ወይ? ባለፈው ያው ሊኒየር ፕሮግራሚንግ ሞዴልን በግራፊክ ሜቶድ ወይም በግራፍ እንዴት ኦፕቲማል ሶሉሽኑን መፈለግ እንዳለብን አይተን ነበረ። ባለፈው እንደተነጋገር ነው በግራፍ ስናይ የተወሰኑ ስራዎችን ብቻ ነው ግራፍ ሊሰራልን የሚችለው። ምክንያቱም አንደኛ ግራፉ X1 እና X2 ላይን ነው ያለው፣ በኤክስ ዋይ ፕሌን ላይ ስለምንሰራው ማለት ነው። የኤክስ ዋን እና የኤክስ ቱ ፕሌን ብቻ ስላለው ቫሪያብሎችን በምንጨምርበት ጊዜ ለምሳሌ ኤክስ ዋን፣ ኤክስ ቱ፣ ኤክስ ስሪ እያለ በሚሄድበት ጊዜ በግራፊክ ሜትድ ሊኒየር ፕሮግራሚንግ ሞዴልን ኦፕቲማል ሶሉሽን መፈለግ አይቻልም ማለት ነው። በተጨማሪም ደግሞ ኮንስትሬንቶቹ እየበዙ በመጡ ጊዜ ላይኖቹ ብዛት ስለሚኖራቸው ሞር ኮምፕሌክስ ይፈጥራል። ኮምፕሌክሲቲ ስለሚኖረው ኮንስትሬንት በበዛ ቁጥር ደግሞ በሱ ሶልቭ ኦፕቲማል ሶሉሽንን የሊኒየር ፕሮግራሚንግ ኦፕቲማል ሶሉሽንን መፈለግ በግራፊክ ሜቶድ ይከብዳል ማለት ነው። ስለዚህ ሌላ ወይ ያስፈልገናል። ያም ወይ ሲምፕሌክስ ሜቶድ ይባላል። በሲምፕሌክስ ሜትር ተጠቅመን እንዴት ነው የሊኒየር ፕሮግራሚንግ ሞዴልን ኦፕቲማል ሶሉሽን የምንፈልገው የሚለውን ዛሬ በዚህ ቪዲዮ በማክሲማይዜሽን ፕሮብሌም ለማየት እንሞክራለን ማለት ነው። እዚህ ጋር እንደምናየው ሶልቭ ዘ ፎሎዊንግ ኤልፒፒ ዩዚንግ ዘ ሲምፕሌክስ ሜትር ይላል እና ማክሲማይዝ ዜድ ኢዝ ኢኳልስ ቱ 12x1 ፕላስ 16x2 ይላል። 10x1 ፕላስ 20x2 ሌዛ ኖር ኢኳል ቱ 20 ይላል። 8x1 ፕላስ 8x2 ሌስ ዛን ኦር ኢኳል ቱ 8 ይላል እና x1 ኤንድ x2 ግሬተር ዛን ኦር ኢኳል ቱ 0 ነው የሚለው። ስለዚህ የዚህን ሊኒየር ፕሮግራሚንግ ሞዴል በሲምፕሌክስ ሜትድ እንዴት ነው ሶልቭ የምናደርገው የሚለውን ለማየት እንሞክራለን ማለት ነው። እዚህ ጋር እንደምናየው ሁለት ኮንስትሬንቶች ናቸው ያሉት። የመጀመሪያው ኮንስትሬንት ምንድን ነው የሚለው 10x1 ፕላስ 20x2 ሌስ ዛን ኦር ኢኳል ቱ 20 ይላል። ስለዚህ ይሄንን ወደ ኢኳል ቱ ሌስ ዛን ኦር ኢኳል ቱ 120 ነው፣ ሶሪ ሌስ ዛን ኦር ኢኳል ቱ 120 ይላል እና የዚህን ሊኒየር የዚህን ኮንስትሬንት ወደ ኢኳሊቲ እንቀይራለን። የዚህን ኮንስትሬንት ወደ ኢኳሊቲ ስንቀይር እንዴት ነው ወደ ኢኳሊቲ የምንቀይረው የሚለውን ነገር ስናይ ምንድን ነው የሚሆነው? ይሄኛው ላይን ቀጥታ ማለት ነው፣ ይሄኛው ላይን ይሄኛው ኢኩዌሽን በሌፍት በኩል ያለው ኢኩዌሽን ቀጥታ ከ120 ያንሳል ነው የሚለው። ስለዚህ ከ120 ካነሰ እንዴት ነው ከ120 እኩል የሚሆነው? የሆነ ነገር ይጎለዋል ማለት ነው። የሆነ ነገር ስለሚጎለው ከ120 ያንሳል ተብሏል። ስለዚህ አንድ ነገር መጨመር አለብን እዚህ ላይ እኩል ለመሆን ማለት ነው። የሆነ አማውንት እዚኛው ነገር ላይ ሲጨመር ከዚህ ጋር እኩል ይሆናል። ስለዚህ ያ የሚጨመረው አማውንት S1 ብንለው እና በዚህ ሲምፕሌክስ ሜትድ ስላክ ቫሪያብል ነው የሚባለው፣ ስላክ ቫሪያብል ተብሎ ይጠራል። ስለዚህ 10x1 ሲደመር 20x2 ያንሳል ከ120 ይላል። ስለዚህ የሆነ ነገር ስንጨምርበት እኩል ይሆናል ማለት ነው ስለሚያንስ። ስለዚህ እኩል የሚያደርገው ነገር S1 ብንለው S1 ኢዝ ኢኳልስ ቱ 120 ይሆናል ማለት ነው። ይሄ ስላክ ቫሪያብል የምንለው ማለት ነው። ስለዚህ ይህንን በዚህ መልክ ወደ ኢኳሊቲ ቀይረነዋል ማለት ነው። ቱ ዘ ሴም ፕሮሲጀር 8x1 ሲደመር 8x2 ሌስ ዛን ኦር ኢኳል ቱ 80 የሚለውን በዛው 8x1 ሲደመር 8x2 ሲደመር s2 እንላለን። ይሄኛው s1 ነው፣ ይሄ s2 ነው። ምክንያቱም ዘ ሴም አማውንት አይደለም እኩል የሚያደርጋቸው ማለት ነው። ስለዚህ 8x1 ሲደመር 8x2 ሲደመር s2 ኢዝ ኢኳልስ ቱ 18 እንላለን ማለት ነው። ስለዚህ በዚህ መሰረት ሁለቱንም ኮንስትሬንቶች ወደ ኢኳሊቲ በዚህ መልክ ቀየር ናቸው ማለት ነው። እዚህ ጋር እንደምናየው ለሁለቱ ኮንስትሬንቶች የምንጠቀመውን ነገር ተጠቅመናል፣ ለሁለቱ ኮንስትሬንቶች ኢኳል ለማድረግ ማለት ነው። ስለዚህ እዚህ ጋር ደግሞ ያለው ኢኳሊቲ እዚህ ጋር ያለው ኦብጀክቲቭ ፈንክሽኑ ቀጥታ ኢኳል ቱ ዜድ ኢኳል ቱ ብሎ ነው የጀመረልን። ስለዚህ ዜድ ኢዝ ኢኳልስ ቱ 12 ኤክስ 1 ሲደመር 16 ኤክስ 2
ሲደመር 0 s1 ሲደመር 0 s2 እንላለን። ምክንያቱም ቀጥታ ይኳል ወደ ኢኳሊቲ ስለተቀየረ እነዚህ የነዚህ ሁለቱ ስላክ ቫሪያብሎች ኮኤፊሺየንት 0 ሲሆን 0 ማለት ስለሆነ ማለት ነው። ስለዚህ በዚህ መሰረት ሁሉንም ወደ የሚፈለገው ኮንዲሽን ቀይረናል ማለት ነው። ወደሚፈለገው ኮንዲሽን ቀይረናል። እዚህ ጋር እንደምንመለከተው x1 እና x2 greater than or equal to 0 ነው መሆን ያለባቸው። እንደገና ደግሞ ስላክ ቫሪያብሎቹም ሁሌ greater than or equal to 0 ነው መሆን ያለባቸው እና greater than negative number ሊሆኑ አይችሉም ማለት ነው። ስለዚህ x1 x2 s1 s2 greater than or equal to 0 ነው መሆን ያለበት ማለት ነው። እዚህ ጋር ከደረሰም በኋላ ቀጥታ ሶሉሽኑን ወደ መፈለግ ነው የምንሄደው ማለት ነው። ስለዚህ በአጠቃላይ ምንድነው ኦብጀክቲቭ ፈንክሽናችን z is equal to 12x1 ሲደመር 16x2 ሲደመር 0s1 ሲደመር 0s2 ነው። የመጀመሪያው ኮንስትሬንታችን ደግሞ 10x1 ሲደመር 20x2 ሲደመር s1 is equal to 120 ነው። ሶስተኛው ደግሞ ሁለተኛው ኮንስትሬንታችን ደግሞ 8x1 ሲደመር 8x2 ሲደመር s2 is equal to 18 ይሆናል ማለት ነው። ስለዚህ ይሄንን ካደረግን በኋላ ቀጥታ ማለት ነው x1 x2 s1 s2 እንደሚታወቀው greater than or equal to 0 ነው። ስለዚህን ካደረግን በኋላ ቀጥታ ወደ ሶሉሽናችን እንገባለን ማለት ነው። ሶሉሽናችንን ስንሰራ መጀመሪያ ቴብል እንደዚህ እናዘጋጃለን። ይሄን ቴብል ወደ ማብራራቱ ነው የምንሄደው። መጀመሪያ ምን ምንድን ነው ይሄ ቴብል ምን ምን የያዘ ነው ወደሚለው ማለት ነው። ይሄ ኮኤፊሺየንት ኦፍ ኦብጀክቲቭ ፈንክሽን ነው። ሲጄ ማለት ኮኤፊሺየንት ኦፍ ኦብጀክቲቭ ፈንክሽን ነው ማለት ነው። እዚህ ጋር ቤዚክ ቫሪያብልስ አሉ ያሉት ቫሪያብሎች ማለት ነው። እዚህ ጋር ኮኤፊሺየንት ኦፍ ቤዚክ ቫሪያብልስ ናቸው፣ ወይም እዚህ ጋር ማድረግ እንችላለን ኮኤፊሺየንት ኦፍ ቤዚክ ቫሪያብል ናቸው። ከዛ እዚህ ጋር ሶሉሽኖቹ ነው፣ እዚህ ጋር ሬሽዮ ነው የሚኖረን። ስለዚህ ኮኤፊሺየንት ኦፍ ቤዚክ ኮኤፊሺየንት ኦፍ ኦብጀክቲቭ ፈንክሽን የምንለው ኦብጀክቲቭ ፈንክሽናችን ይሄ ነው 12 x1 plus 16 x2 plus 0 s1 plus 0 s2 የሚለው ነው። ስለዚህ የነዚህ ኦብጀክቲቭ ፈንክሽን ኮኤፊሺየንት የx1 ኮኤፊሺየንት 12 ነው 12 የx2 ኮኤፊሺየንት 16 ነው 16 የs1 ኮኤፊሺየንት 0 ነው 0 የs2 ኮኤፊሺየንት 0 ነው 0 ይሆናል ማለት ነው። ስለዚህ ኮኤፊሺየንት ኦፍ ኦብጀክቲቭ ፈንክሽናችንን አስቀመጠ። ስለዚህ እዚህ ጋር ቫሪያብላችን የ12 ቫሪያብል x1 ነው። ስለዚህ ቤዚክ ቫሪያብላችን x1 የ16 ቤዚክ ቫሪያብል x2 ነው x2 የ s1 ቫሪያብል 0 ነው የ0 ቫሪያብል s1 ነው የ0 ቫሪያብል እዚህ ጋር s2 ነው ማለት ነው። ስለዚህ እነዚህ ቤዚክ ቫሪያብልስ ብለን የሚያስቀምጥናቸው ናቸው ማለት ነውና ቤዚክ ቫሪያብላችን እነዚህ ናቸው። ከዛ በኋላ ምንድነው የምናደርገው? እነዚህ s1 እና s2 እንደምናየው ቤዚክ ቫሪያብል ናቸው s1 s2 እና የነዚህ ኮኤፊሺየንት 0 ነው 0 ነው ማለት ነው። በዚህ መልክ አስቀመጥን ማለት ነው። የs1 ኮኤፊሺየንት 0 ነው፣ የs2 ኮኤፊሺየንት 0 ነው። እነዚህ ኮኤፊሺየንት ኦፍ ቤዚክ ቫሪያብላችን ይሄ ነው። ቤዚክ ቫሪያብሎቻችን እነዚህ ናቸው። ኦብጀክቲቭ ፈንክሽን ላይ ደግሞ ኮኤፊሺየንታችን ይሄ ነው ማለት ነው። ከዚህ በመቀጠል ወደ ኮንስትሬንቶቹ ነው የምንሄደው። ወደ ኮንስትሬንቶቹ ስንሄድ የመጀመሪያው ምንድን ነው የሚለው 10x1 ሲደመር 20x2 ሲደመር s1 is equal to 20 ነው የሚለው። ስለዚህ የx1 ኮኤፊሺየንት ማን ነው? 10 ነው እዚህ ጋር ማለት ነው። የx2 ኮኤፊሺየንት ደግሞ 20 ነው። የs1 ኮኤፊሺየንት ደግሞ 1 ነው። የs1 ኮኤፊሺየንት 1 ነው። s2 የሚባል ነገር የለም እዚህ ጋር፣ ስለዚህ 0 ነው ኮኤፊሺየንቱ ማለት ነው። ሁለተኛው ላይ ስንመጣ ደግሞ የx1 ኮኤፊሺየንት 8 ነው። የx2 ኮኤፊሺየንትም 8 ነው።
ኤስ 1 የሚባል ነገር እዚህ ጋር የለም። ስለዚህ ኮፊሽንቱ 0 ነው። ኤስ የኤስ 2 ኮፊሽንት ደግሞ 1 ነው። ከዛ ወደ ሶሉሽናቸው ስንመጣ የዚህኛው 120 ነው ሶሉሽኑ፣ የዚህኛው ደግሞ 80 ነው። እና እዚህ ጋር ይሄንን ካስቀመጥን በኋላ ቀጥታ ወዴት ነው የምንሄደው? ወደ ዚጄ ነው የምንሄደው ማለት ነው። ዚጄ ዚጄ የምንሰራው ምንድን ነው? ወደ ዚጄ። ስለዚህ አሁን ዚጄን እንፈልጋለን። ዚጄ ማለት ምን ማለት ነው? ቀጥታ እነዚህ ሁለቱ ይሄና ይሄ ተባስቶ ይሄና ይሄ ተባስቶ ሲደመር ማለት ነው። ይሄኛው ከዚህ ጋር ይባዛል፣ ይሄኛው ከዚህ ጋር ይባዛል። የሁለቱን ብዜት ስንደምር የዚህኛው ዚጄ ነው። ለዚህኛው ደግሞ ዚጄ ስንሰራ ይሄኛው በዚህ ይባዛል፣ ይሄኛው በዚህ ይባዛል። ከዛ ውጤቱን መደመር ነው። እዚህ ጋር ተመሳሳይ ነገር ነው የምናደርገው። ይሄንን በዚህ እናባዛለን፣ ይሄን በዚህ እናባዛለን። ስንደምር እዚህ ጋር የዚህም እንደዛው እንሰራለን ማለት ነው። ስለዚህ ዚጄን ስንሰራ 0 ሲባዛ በ10 ሲደመር 0 ሲባዛ በ8 የዚህኛው ሲጄ ነው ማለት ነው። እዚህ ጋር ሞር ክሊርሊ ለማሳየት ምንድን ነው የምናደርገው? 0 ሲባዛ በ10 ሲደመር 0 ሲባዛ በ8 0 ሲባዛ በ8 0 ሲባዛ በ10 0 ሲደመር 0 ሲባዛ በ8 0 0 ሲደመር 0 0 ስለዚህ የዚህኛው ዚጄ 0 ነው ማለት ነው። እዚህ ጋር ተመሳሳይ 0 ሲባዛ በ20 0 ሲባዛ በ20 ሲደመር 0 ሲባዛ በ8 0 ሲባዛ በ20 0 0 ሲባዛ በ8 0 0 ሲደመር 0 0 የዚህኛውም 0 ማለት ነው። የዚህኛውም 0 ሲባዛ በ1 0 0 ሲባዛ በ0 0 0 ማለት ነው። 0 ሲባዛ በ0 0 0 ሲባዛ በ1 0 0 ማለት ነው። ስለዚህ ሲጄ ማለት በዚህ መሰረት ሲጄን አወጣን ማለት ነው። ከዛ በኋላ በመቀጠል ምንድን ነው የምናደርገው? ሲጄ ሲጄ ማይነስ ዚጄ ነው የምናደርገው ማለት ነው። እዚህ ጋር ምንድን ነው ሲጄያችን 12 ነው፣ ዚጄያችን ደግሞ 10 ነው። ስለዚህ ከ12 ላይ ሲቀነስ 10 12 ይሆናል። ከ16 ላይ ሲቀነስ 0 16 ይሆናል። ከዜሮ ላይ ሲቀነስ 0 0 ይሆናል። ከዜሮ ላይ ሲቀነስ 0 0 ይሆናል ማለት ነው። ስለዚህ ዚጄ ማይነስ ዜድጄን በዚህ መልክ አገኘን ማለት ነው። እዚህ ጋር ከፈለግን ምንድን ነው የምናደርገው? 0 ሲባዛ በ120 0 ነው። 0 ሲባዛ በ80 0 ነው። ሲደም ሁለቱን ስንደምረው 0 ይሆናል ማለት ነው። እዚህ ጋርም 0 እንደዚህ ማስቀመጥ እንችላለን ማለት ነው። ከዛ በኋላ ይሄን ከጨረስን በኋላ ምንድን ነው የምናደርገው? ሁሌ ማክሲማይዜሽን ፕሮብሌም ላይ ማለት ነው፣ ማክሲማይዜሽን ፕሮብሌም ላይ ዚጄ ማይነስ ዜድጄ መስት ቢ ሌዛን ኦር ኢኳል ቱ ዜሮ መሆን አለበት። ሲጄ ማይነስ ዜድጄ ሌዛን ኦር ኢኳል ቱ ዜሮ መሆን አለበት ሁሉም ማለት ነው። እንደዛ ከሆነ ኦፕቲማል ሶሉሽናችን ላይ ደረስን ማለት ነው። እንደዛ ካልሆነ ግን ኦፕቲማል ሶሉሽናችን ላይ አልደረስንም። ስለዚህ ሲጄ ማይነስ ዜድጄ 12 ነው። 12 ማለት ፖዘቲቭ ነምበር ነው። ስለዚህ ኦፕቲማል ሶሉሽን ላይ አልደረስንም ማለት ነው። እንደገና ደግሞ ይሄም ፖዘቲቭ ነምበር ነው፣ አልደረስንም። ይሄ 0 ነው። ኦኬ፣ ሌዛ ኖር ኢኳል ቱ 0 ስለሚል ይሄ 0 ነው። ይሄ ሳትስፋይ ያደርጋል፣ ይሄም ሳትስፋይ ያደርጋል። ግን ሁሉም ሳትስፋይ ማድረግ አለባቸው። ሲጄ ማይነስ ዜድጄ ሁሉም ኔጌቲቭ መሆን አለባቸው። ኔጌቲቭ መሆን ስላለባቸው ኦፕቲማል ሶሉሽናችን ላይ አልደረስንም ማለት ነው። ስለዚህ አሁን ምን እናደርጋለን? ከሲጄ ማይነስ ዜድጄ ማክሲመሙን እናያለን፣ ትልቁን እናያለን ማለት ነው። ያን ትልቁን ካየን በኋላ በዛ ትልቁ ቦታ ላይ ያለው ኩለምን ማለት ነው ምን ይሆናል? ኪ ኩለምን ብለን እንጠራዋለን ማለት ነው። ከ12 ከ16 ከ0 እና ከ0 ትልቁ 16 ነው። 16 ስለሆነ 16 ያለበት ኩለምን ምን ይሆናል ማለት ነው? ኪ ኩለምን ይሆናል ማለት ነው። ስለዚህ ኪ ኩለማችን ይሄ ነው ማለት ነው። ኪ ኩለማችን ይሄ ይሆናል ማለት ነው። ምክንያቱም 16 ትልቁ ቁጥር ስለሆነ ማለት ነው። በዚህ መሰረት ትልቁን ካገኘን በኋላ ኪ ኩለማችንን ትልቁን ካገኘን በኋላ ሬሾ እንፈልጋለን። ሬሾ የምንፈልገው እንዴት ነው? ቀጥታ
ኪ ኩለሙሉ ጋር ያሉትን ሶሉሽን በማካፈል ማለት ነው። ይሄም ምንድነው 120 ነው። ይሄ 120 ለ20 እናካፍላለን። 120 ሲካፈል ለ20 ስንት ይሆናል? 6 ይሆናል። 6 ይሆናል ማለት ነው። እንደገና ደግሞ እዚህ ጋር 8 አለች። 80 ሲካፈል ለ8 እናደርጋለን። ይሄ ማለት 10 እናገኛለን ማለት ነው። እዚህ ጋር 6 አገኘን፣ እዚህ ጋር 10 አገኘን። ከዛ ትንሿን ደግሞ እንመርጣለን። ከሬሾ ትንሿን ከሬሾ ትንሿ ማናት? 6 ናት። ስለዚህ እሷ ያለችበት ሮ ደግሞ ኪ ሮ ብለን እንጠራዋለን ማለት ነው። ስለዚህ ይሄኛውን ሮ 6 ያለችበት ይሄ ሮ ማለት ነው። 6 ያለችበት ይሄ ሮ ማለት ነው። ይህንን እንዳለ ከዚህ እንዳለ እንወሰደው ብዬ ነው። ይሄ እንዳለ ቀጥታ ይሄ እንዳለ ምንድን ነው ኪ ሮ ነው። ኪ ሮ ነው። ስለዚህ ይሄኛው ደግሞ ኪ ኩለምን ነው። ይሄኛው ኪ ኩለምን ነው። ይሄ ኪ ሮ ነው ማለት ነው። ከዛ በመቀጠል ምንድነው የምናደርገው? በሁለቱ መሀል ኢንተርሴክሽን ላይ ያለችዋ ቦታ ኪ ኤለመንት እንላታለን። ስለዚህ ኪ ኤለመንታችን ማናት? 20 ናት ማለት ነው። 20 ኪ ኤለመንት ናት ማለት ነው። እና ይችኛዋ 20 ኪ ኤለመንት ብለን እንጠራታለን ማለት ነው። እና ይሄኛው ሞር አንደርስታንድ እንድታደርጉት ይሄኛው ምንድን ነው ኪ ሮ ነው የሚባለው፣ ኩለምን ነው የሚባለው። ይሄኛው ደግሞ ቀጥታ ማለት ነው ምንድን ነው የሚባለው ኪ ሮ ነው የሚባለው። ሀያ ደግሞ ኪ ኢለመንት ነች፣ ኪ ኢለመንት ነች ማለት ነው። ከዛ በኋላ እነዚህን ሞር አንደርስታንድ ማድረግ አለብን ማለት ነው። ኪ ኩለም፣ ኪ ኢለመንት፣ ኪ ሮ ፈርዘር ስራን ለመስራት ስለሚያመቸን ስለሚያስፈልገን ማለት ነው። ከዛ በኋላ እዚህ ጋር ከደረስን በኋላ ምንድን ነው የምናደርገው? ኪ ሮ ኢለመንት ያለችባት ቦታ በሙላ ኒው ሶሉሽን ለማግኘት ሁሉንም ኢለመንቶች ለኪ ኢለመንቱ እናካፍላለን። ኪ ኢለመንታችን 20 ናት። 10 ለ20 ይካፈላል፣ 20 ለ20 ይካፈላል፣ 1 ለ20 ይካፈላል፣ 0 ለ20 ይካፈላል፣ 120 ለ20 ይካፈላል። ከዛ በኋላ ያ የምናገኘው ነምበር ምን ይባላል? ኒው ኤለመንታችን ነው ማለት ነው። ሪዲዩስ ያደረግነው ኒው ኤለመንታችን ነው ማለት ነው። እንደገና ደግሞ ሁሌ ኪ ኤለመንት ያለበት ቫሪያብል ይሄኛው የኦብጀክቲቭ ፈንክሽኑ ቫሪያብል ማለት ነው። ቀጥታ ኢንተሪንግ ቫሪያብል ይባላል። ኢንተሪንግ ቫሪያብል ይባላል። እንደገና ደግሞ በሱ ትክክል ያለው ቫሪያብል ኤስ ዋን ማለት ነው። ሊቪንግ ቫሪያብል ይባላል። ያን ምንድን ነው ቀጥታ ኤስ ዋን ሊቭ አድርጎ ኤክስቱ ስለሚገባ ማለት ነው። ቀጥታ ምንድን ነው ይሄ ኤስ ዋን ቀጥታ ይወጣል። ኤስ ዋን ይወጣል። ከዛ በኋላ ማን ይተካዋል? ኤክስቱ ይተካዋል። ኤስ ዋን ወጥቶ ኤክስቱ ይተካዋል። ኤክስቱ ለምንድን ነው የሚተካው? ኪ ኤለመንቱ በኤክስቱ ክሮስፖንዲንግ ስላለ ማለት ነው። ለሱ ክሮስፖንዲንግ ስላለ ማለት ነው። ስለዚህ ይሄ ሊቪንግ ቫሪያብል ነው፣ ይሄኛው ኢንተሪንግ ቫሪያብል ይሆናል ማለት ነው። ስለዚህ አሁን ቀጥታ በሌላ ቴብል ላይ በሌላ በተመሳሳይ ቴብል ላይ ዘ ሪዱስ ያደረግነውን ነገር መጻፍ እንጀምራለን ማለት ነው። ይሄኛው ቴብል እንዳለ ሆኖ ከዚሁ ቴብል ነው የምንወስደው። ከዚህ ቴብል ስንወስድ ኮፊሸንት ኦፍ ኦብጀክቲቭ ፈንክሽናችን አይቀየርም። 12 ነው፣ 16 ነው፣ 0 0 ነው። ቤዚክ ቫሪያብላችን ቀጥታ አይቀየርም። ኤክስ 1 ነው፣ ኤክስ 2 ነው፣ ኤስ 1 ነው፣ ኤስ 2 ነው ማለት ነው። እዚች ጋር ግን ኤስ 1 ሊቪንግ ቫሪያብል ነች ብለናል። ወጣለች፣ በማ ተተክታለች? በኤክስ 2 በኤክስ 2 ስለዚህ እዚህ ጋር ኤክስ 2 እንላለን። ኤክስ 2 ደግሞ ያላት ኮፊሸንት 16 ናት። ኤስ 1 ደግሞ ያላት ኮፊሸንት 0 ናት። ስለዚህ
16 0 የኤክስ ቱ ኮፊሽንት 16 ስለሆነ እዚህ ጋር 16 ነው የምንለው ማለት ነው፣ እንዳለ ሆኖ ማለት ነው። ከዛ በኋላ ምንድነው የምናደርገው? ወደ ኒው ሪዱስ ወደ አደረግነው ነው የምንሄደው። ቀጥታ 10 ቀጥታ 10 በ እያንዳንዱ ኤሌመንት በኪ ኤሌመንቱ ይካፈላል ብለናል። ስለዚህ 10 ሲካፈል ለ120 እናደርጋለን ማለት ነው። 10 ሲካፈል ለ20 እናደርጋለን በኪ ኤሌመንቱ ማለት ነው። 10 ሲካፈል ለ20 ማለት ምን ማለት ነው? ሃፍ ማለት ነው። ስለዚህ እዚህ ጋር ሃፍ ይሆናል ማለት ነው። ሁሉንም ለኪ ኤሌመንቱ እያካፈልን ስለምንመጣ ማለት ነው። 20 ሲካፈል ለ20 አንድ ነው። 1 ሲካፈል ለ20 አንድ 20ኛ ነው። 0 ሲካፈል ለ20 0 ነው። ከዛ በኋላ እዚህ ጋር ሶሉሽን አለን። ሶሉሽኑን ለ20 ስናካፍል 6 ይሆናል ማለት ነው። ሶሉሽኑን ለ20 ስናካፍል አው 6 ይሆናል። 6 ይሆናል። ስለዚህ በዚህ መሰረት የመጀመሪያውን ሮ ማለት ነው፣ የመጀመሪያውን ሮ በዚህ መሰረት ሪዱስ አድርገን አመጣን ማለት ነው። ሁለተኛው ሮውን ግን ስንሰራ ወይም የሁለተኛው ኮንስትሬንት ስንሰራ ፎርሙላ ነው አፕላይ የምናደርገው። የምናደርገው ፎርሙላ ምንድን ነው የሚሆነው? ኦልድ ቫሊዩ እንላለን ሲቀነስ ኮረስፖንዲንግ ኩለምን ኮረስፖንዲንግ ኩለምን ቫሊዩ ሲባዛ ኮረስፖንዲንግ ሮ ቫሊዩ እናደርጋለን። ኮረስፖንዲንግ ሮ ቫሊዩ ማለት ነው። በዚህ መሰረት የሁሉንም እያንዳንዱን ኤሌመንት ሪዲዩስ እናደርጋለን ማለት ነው። ኤስቱ እንዳለች ነች፣ ኤስቱ እንላለን። ኤስቱ ኮፊሸንቷ 0 ናት፣ 0 እንላለን። ከዛ በኋላ ይሄንን ካለም በኋላ ኦልድ ቫሊዩአችን ስለዚህ ፎርሙላ በዚህ ፎርሙላ መሰረት እያንዳንዱን ሪዲዩስ እናደርጋለን ማለት ነው። ስለዚህ ከ8 እንጀምራለን። ከዚህ ኦልድ ቫሊዩአችን ኦልድ ቫሊዩ ማለት የምትቀየረው ማለት ነው 8 ነች፣ 8 እንላለን። 8 ሲቀነስ ከዛ ለስ ሁሌ የምናየው ሰርክል የተደረገው ከዛ ቫሊዩ ጎን ያለን ነምበር ነው የምናየው። ስለዚህ እቺ 8 ነች። አሁን ኮረስፖንዲንግ ኩለምን ማለት ይሄ ነው። ከዚህ ኩለም ውስጥ ለ8 ቅርብ የሆነ ወይም ከ8 ጎን የሆነ ማለት ነው የምንፈልገው ማለት ነው፣ ከዚህ ከላይኛው ማለት ነው። ስለዚህ ለ8 ቅርብ የሆነው ይሄ 8 ነው። ስለዚህ 8 ይሄን እንወስዳለን። ከዛ 8 ሲባዛ እንደገና ደግሞ ከዚህ ሮ ከተከበበው ከዚህ ሮ ለ8 ቅርብ የሆነ ወይም ከቅርቧ ያለው 10 ነው ኮረስፖንዲንግ ማለት ነው። ቴን እንወስዳለን ማለት ነው። ከዛ በኋላ ኦቨር ኪ ኤሌመንት ነው የምናደርገው። ኦቨር ኪ ኤሌመንት ነው የምናደርገው። ኪ ኤሌመንታችን 20 ነው። ስለዚህ ኦቨር 20 እናደርጋለን። ይሄ ማለት 8 ሲባዛ በ10 80 ነው። 80 ሲካፈል ለ20 8 ሲቀነስ 80 ሲካፈል ለ20 ይሄ 0 በ0 ይጠፋል። 8 ሲካፈል ለ2 4 ነው። 4 ከ8 ላይ ሲቀነስ 4 ይሆናል ማለት ነው። የዚህ ቫልዩ 4 ይሆናል። 80 ሲካፈል ለ20 4 ነው። ከ8 ላይ ሲቀነስ 4 ይሆናል። ስለዚህ ኒው ቫልያችን 4 ነች ማለት ነው። በዚህ መሰረት ለዚች ለ8ም እንፈልጋለን። ለ8 ስንፈልግ ኮረስፖንዲንግ ኩለምን በዚህ በተከለለው ክልል ውስጥ ከ8 ጎን ያለው ኮረስፖንዲንግ ኩለምን ራሱ 8 ነው። ምክንያቱም ወደዚህ የተከበበ ኩለምን የለም፣ ወደዚህ የተከበበ ኩለምን የለም። ስለዚህ ኦልድ ቫሊዩአችን 8 ነው። ኦልድ ቫሊዩአችን 8 ነው ሲቀነስ 8 ነው። ከዛ በኋላ 8 ኦልድ ቫሊዩአችን ራሱ 8 ነው። እንደገና ደግሞ ኮረስፖንዲንግ ኩለማችን ራሱ 8 ነው። 8 ሲባዛ ከዛ በኋላ ከ8 ኮረስፖንዲንግ የሆነ ሮ ነው የምንፈልገው። ሮ ማለት ይሄ ነው። ስለዚህ ለእሷ ቅርብ የሆነው ደግሞ ይሄ 20 ነው። ስለዚህ 8 ሲባዛ በ20
ሲካፈል ለኪ ለመታችን 20 ነው ራሱ። ስለዚህ ይሄንን ስንሰራ 8 ሲቀነስ 160 ነው የሚመጣው። 160 ሲካፈል ለ20 ይሄ ማለት 8 ነው። ከ8 ላይ ሲቀነስ 8 0 ነው። ስለዚህ ኒው ቫልያችን 0 ይሆናል ማለት ነው። ከዛ በኋላ ቀጥታ ወደዚህ ተመለሰው። ለዚህ ቫልዩ ኦልድ ቫልያችን 0 ነው። 0 ስለዚህ 0 ሲቀነስ እናረግና 0 ሲቀነስ እናረግና 0 ሲቀነስ እናረግና ቀጥታ ለ0 ኮረስፖንዲንግ የሆነ እኩልነት ማን ነው? 8 ነው። 8 ነው። ምክንያቱም በዚህ ክልል ውስጥ ያለው 8 ነው ለ0 ኮረስፖንዲንግ የሆነ። ስለዚህ 8 ሲባዛ እንደገና ደግሞ ለ0 ኮረስፖንዲንግ የሆነ ሮ የትኛው ሮ የሚገኘው ማን ነው? 1 ነው። ዋንን ይመስላል። ዋን ኦቨር ኪ ኤለመንታችን 20 ነው። 20 ይሆናል ማለት ነው። ይሄ ማለት ምን ይሆናል? 0 ሲቀነስ 8 20 ይሆናል። እሺ 8 20ኛው ይሄ ማለት ምን ማለት ነው? ኔጌቲቭ 8 20ኛው ማለት ነው። በአራት ብንሄድ ማይነስ 2 በአራት ብንሄድ 5 ይሆናል። ስለዚህ ይሄ ማለት ማይነስ 2 ኦቨር 5 ነው ይባላል። ስለዚህ ኒው ቫሊያችን ማይነስ 2 ኦቨር 5 ይሆናል ማለት ነው። ከዛ መቀጠል ይችን አንድ እናያለን። ለአንድ አንድ ኦልድ ቫሊያችን አንድ ነች። አንድ ሲቀነስ እናደርግና ኮረስፖንዲንግ ለአንድ የሆነ ኩለምን ውስጥ ያለው ማለት ነው 8 ነው። ስለዚህ 8 ሲባዛ እንደገና ደግሞ ሮ ውስጥ ያለ ለአንድ ኮረስፖንዲንግ ሮ ቫሊያችን 0 ነው። 0 ኪ ኤለመንታችን 20 ነው። ኦቨር 20 ነው እናደርገው ማለት ነው። ከዛ 8 ሲባዛ በ0 0 ነው። ከአንድ ላይ ሲቀነስ 0 ከአንድ ላይ ሲቀነስ 0 1 ነው። ኦቨር 20 1 ኦቨር 20 ይሆናል ማለት ነው። ኒው ቫሊያችን 1 ኦቨር 20 ይሆናል ማለት ነው። ከዛ ወደ ሶሉሽናችን እንሄዳለን። ሶሉሽናችን ጋር ምን አለ? 80 አለ። ኦልድ ቫልዩ 80 ነው። ስለዚህ 80 ሲቀነስ እናደርግና ቀጥታ ለሱ ኮረስፖንዲንግ የሆነው 8 ነው። 8 ሲባዛ ለዚህኛውም ኮረስፖንዲንግ የሆነው ሮ ደግሞ 120 ነው። 120 ሲካፈል ኪ ኤለመንታችን 20 ናት። ስለዚህ 20 ይሄ ማለት 80 ሲቀነስ ቀጥታ እቺ 0 በዚህ 0 ማጥፋት እንችላለን። ከዛ 8 ጊዜ 2 16 አንድ አለ። 8 ጊዜ 1 8 96 ኦቨር 2 ይሄ ማለት 48 ነው የሚሆነው። ከ80 ላይ ሲቀነስ 48 ማለት ነው። ከ80 ላይ 48 ሲቀነስ ከ10 ላይ 8 2 ይሄ 7 ሆኗል። ከ7 ላይ 4 3 32 ማለት ነው። ስለዚህ ኒው ቫልያችን 32 ይሆናል ማለት ነው። ስለዚህ በዚህ መሰረት ኒው ቫልዩዋችን የሁሉንም የሁለቱንም ኮንስትሬንቶች አግኝተናል ማለት ነው። ከዛ በኋላ አሁን የሚቀረን ዚጄ ነው ማለት ነው። ዚጄን እንፈልጋለን ማለት ነው። ዚጄን ስንፈልግ እንዴት ነው የምንፈልገው? ቅድም ተነጋግረናል። ይሄኛውም በዚህ አብዝተን ይሄኛውም በዚህ አብዝተን መደመር ነው። ስለዚህ 16 ሲባዛ በሀፍ 8 ነው። 8 ነው። 0 ሲባዛ በአራት 0 ነው። ስለዚህ 0 ሲደመር 8 8 ነው ማለት ነው። 8 ሆነ ማለት ነው። ለዚህኛው ቫልዩ ደግሞ 16 ሲባዛ በ1 16 ነው። 0 ሲባዛ በ0 0 ነው። ለዚህኛው ደግሞ 16 ሆነ ማለት ነው። ለዚህኛውም ይሄን በዚህ አብዝቶ መደመር ነው። ስለዚህ 16 ሲባዛ በ1 ኦቨር 20 0 ሲባዛ በዚህ ማለት ነው። 0 ሲባዛ በዚህ 0 ነው። 16 ሲባዛ በ1 ኦቨር 20 ማለት 16 20ኛ ማለት ነው። 16 20ኛ ሪዲዩስ እናደርጋለን ማለት ነው። 16 20ኛ ማለት በአራት ብንሄድ አራት ነው። በአራት ብንሄድ አምስት ነው። አራት አምስተኛ ማለት ነው። ስለዚህ አራት አምስተኛ ይሆናል ማለት ነው። የዚህኛው አራት አምስተኛ ይሆናል። ወደዚህ ስንመጣ ደግሞ 16 ሲባዛ በ0 0 ነው። 0 ሲባዛ በ0 0 ነው። ስለዚህ የዚህ 0 ሆነ ማለት ነው።
በዚህ መሰረት ዚጄን አገኘን ማለት ነው። ዚጄን ካገኘን በኋላ አሁን ቀጣይ ስራችን ምንድን ነው? ሲጄ ማይነስ ዜድጄ ነው የምንፈልገው። ከአስራ ሁለት ላይ ስምንት ስንቀንስ አራት ነው የሚመጣው፣ አራት። ከአስራ ስድስት ላይ አስራ ስድስት ስንቀንስ ዜሮ ነው የሚመጣው። ከዜሮ ላይ አራት አምስተኛ ስንቀንስ ኔጌቲቭ አራት አምስተኛ ነው የሚመጣው። ከዜሮ ላይ ዜሮ ስንቀንስ ዜሮ ነው የሚመጣው ማለት ነው። ስለዚህ ዚጄ ማይነስ ዜድጄ አገኘን። አሁን እነዚህ ሁሉም ሌዛን ኦር ኢኳል ቱ ዜሮ ከሆኑ ነው ኦፕቲማል ሶሉሽናችንን ያገኘ ነው። ስለዚህ ይሄ ዜሮ ነው ሳትስፋይ ያደርግልናል፣ ይሄ ኔጌቲቭ ነው ሳትስፋይ ያደርግልናል፣ ይሄ ዜሮ ነው ሳትስፋይ ያደርግልናል፣ ይሄ ግን አራት ነው። ይሄ አራት ፖዚቲቭ ነምበር ነው እና ፖዚቲቭ ነምበር ስለሆነ ሳትስፋይ አያደርግልንም ማለት ነው። ሳትስፋይ ስለማያደርግልን ቀጥታ ምንድን ነው የምናደርገው? ወደሚቀጥለው ዙር ነው የምንሄደው ማለት ነው። ወደሚቀጥለው ዙር ደግሞ እንዴት ነው የምንሄደው የሚለውን ነገር ስናይ መጀመሪያ ማክሲመም ፖዚቲቭ ነምበር ነው የምንመርጠው ከዚህ ውስጥ ማለት ነው። እና ማክሲመም ፖዚቲቭ ነምበር ማለት አራት ነው። አራት ማክሲመም ፖዚቲቭ ነምበር ነው። ስለዚህ ይሄንን መረጥን ማለት ነው፣ ልክ እንደ ቅድሙ ማለት ነው። ስለዚህ ኩለማችንን አገኘን ማለት ነው። ኪ ኩለማችን እና ኪ ኩለማችን የትኛው ነው ማለት ነው? ይሄኛው ነው ማለት ነው። ኪ ኩለማችን ሁሌ የሚያሳየን ኢንተሪንግ ቫሪያብል ነው። ስለዚህ ኤክስ ዋን ኢንተሪንግ ቫሪያብል ነው ማለት ነው። ቅድም ኤክስ ቱ ኢንተሪንግ ቫሪያብል እንደሆነው ማለት ነው። ከዛ በኋላ እዚህ ጋር ከደረስን በኋላ ቀጥታ ምንድን ነው የምናደርገው? ሬሾ እንፈልጋለን። ሬሾ ስንፈልግ የኪ ኩለምን ውስጥ ያለውን ቁጥር ለሶሉሽኑ አካፍለን ነው ሬሾ የምንፈልገው። ስለዚህ ስድስት ሲካፈል ለሀፍ ነው የምናደርገው። ስድስት ሲካፈል ለሀፍ ማለት 12 ነው። 12 ነው። ስለዚህ ቀጥታ ሬሾ ነው የምንፈልገው። ሬሾ ስንፈልግ ስድስት ሲካፈል ለሀፍ ነው የምናደርገው ማለት ነው። ስድስት ሲካፈል ለሀፍ ነው የምናደርገው። ስለዚህ ስድስት ለሀፍ ስናደርግ 12 መጥቷል ማለት ነው። እንደገና ኪ ኩለምን ነው የምናካፍለው ብለናል ለሶሉሽኑ። 32 ሲካፈል ለአራት ነው የምናደርገው እዚህ ጋር። 32 ሲካፈል ለአራት 8 ማለት ነው። ስለዚህ ከሁለቱ ደግሞ ሚኒመም ሬሾ ስለዚህ ኪ ኤለመንቱ በቀጥታ ይሄ የኪ ኩለሙን ለሶሉሽኑ አካፍለን ቀጥታ ሬሾን አግኝተናል ማለት ነው፣ 12 እና 8። ከዛ ልክ እንደቀድሞ ትንሿ ሬሾ የቷ ናት ብለን እናያለን። ትንሿ ሬሾ እቺ 8 ናት። እቺ 8 ያለችበት ሮ ኪ ሮ ይሆናል ማለት ነው። እሱም የትኛው ነው? 8 ያለችበት ይሄ ማለት ነው። ይሄ ማለት ነው ኪ ሮ ሆነ ማለት ነው። ስለዚህ አሁን ኪ ሮ አግኝተናል፣ ኪ ኩለምን አግኝተናል። ይሄኛው ኪ ኩለምን ነው፣ ይሄኛው ደግሞ ኪ ሮ ነው። ኪ ሮ ነው። ስለዚህ የሁለቱ ኢንተርሴክሽን ደግሞ ኪ ኤለመንት ነው። ስለዚህ እዚህ ጋር አሁን ኪ ኤለመንት አራት ነው። ኪ ኤለመንት ኪ ኢለመንት አራት ነው ማለት ነው። እቺ አራት ኪ ኢለመንት ነች። ከዛ በኋላ ኪ ኢለመንቱ ያለበት ቫሪያብል አሁን ይሄ ኪ ኢለመንቱ ያለበት ቫሪያብል ሊቪንግ ቫሪያብል ነው። ስለዚህ ኤስቱ ሊቭ ነው የሚያደርገው ማለት ነው። እንደገና ደግሞ ይሄ ሮ ኩለምኑ የምናየው ኪ ኩለምኑ ያለበት ሊቪ ማን ነው ኢንተሪንግ ቫሪያብል ነው የሚሆነው። ስለዚህ እቺ ኤክስ ዋን ኢንተር ታደርጋለች፣ እቺ ኤስ ቱ ሊቭ ታደርጋለች ማለት ነው። ይሄ ነው አንደኛ። ከዛ በመቀጠል አሁን የምናደርገው ልክ እንደ ቅድሞ ኪ ኤለመንት ያለበትን ኒው ቫሊዩ የምንፈልገው ሁሉንም ሜምበሮች ለኪ ኤለመንቱ በማካፈል ነው ማለት ነው። ኪ ኤለመንቱ አራት ነው። አራት ሲካፈል ለአራት፣ ዜሮ ሲካፈል ለአራት፣ ኔጌቲቭ 25 ሲካፈል ለአራት፣ 1 ኦቨር 20 ሲካፈል ለአራት፣ 32 ሲካፈል ለአራት በማድረግ ኒው ኤለመንቶችን እናገኛለን ማለት ነው።
ይቺ ኤለመንት ያለበት ቦታ ላይ ማለት ነው። ስለዚህ ተመሳሳይ ሌላ ፊግል ላይ ራሱን ይዘን እንመጣለን። ራሱን ይዘን ስንመጣ ሲጂ አይቀየርም። 12 16 0 0 ይሆናል ማለት ነው። ቤዚክ ቫሪያብልስ የምንላቸው አይቀየሩም። x1 x2 s1 s2 ይሆናል ማለት ነው። ይቺ x2 እንዳለች ነች። 16 x2 ይሆናል ማለት ነው። ይቺ s2 ሊቭ አድርጋ x1 ገብታለች። ስለዚህ x1 ነው። በx1 ቦታ ላይ ያለው ቫሪያብል 12 ነው። 12 ነው ማለት ነው። እስከነ ቫሪያብሉ ነው የምትገባው። እስከነ ኮፊሽንት ነው የምትገባው። ቫሪያብሉ እስከነ ኮፊሽንት ነው የምትገባው። ለዛ ነው 12 የምናደርገው ማለት ነው። ከዛ በኋላ ይሄ የነዚህ ኒው ቫሊዎችን ለማግኘት አራት ሲካፈል ለአራት ነው የምናደርገው። አራት ሲካፈል ለአራት አንድ ነው። ኪ ኤለመንቱ አራት ስለሆነች ማለት ነው። ዜሮ ሲካፈል ለአራት ዜሮ ነው። ኔጌቲቭ 25 እቺ ኔጌቲቭ 25 ነች። ኔጌቲቭ 25 ሲካፈል ለአራት ነው የምናደርገው። ኔጌቲቭ 25 ሲካፈል ለአራት ስናደርግ ምን ማለት ነው? ኔጌቲቭ 25 ሲባዛ በአንድ አራተኛ ማለት ነው። ይሄ ማለት ኔጌቲቭ 2 ኦቨር 20 ማለት ነው። ይሄ ማለት ኔጌቲቭ 1 ኦቨር 10 ማለት ነው። ኔጌቲቭ 1 ኦቨር 10 ማለት ነው። እና ኔጌቲቭ 1 ኒው ቫሪያችን ኔጌቲቭ 1 ኦቨር 10 ነው ማለት ነው። ኔጌቲቭ 1 ኦቨር 10 ማለት ነው። ይሄ ለአራት ሲካፈል 1 ኦቨር 20 ነው። ይሄ 1 ኦቨር 20 ለአራት ስናካፍል ልክ እንደ ቀደሙ 1 ኦቨር 20 ሲካፈል ለአራት ማለት 1 ኦቨር 20 ሲባዛ በአንድ አራተኛ ማለት ነው። ይሄ ማለት 1 ኦቨር 18 ማለት ነው። 1 ኦቨር 18 ማለት ነው። ስለዚህ 1 ኦቨር 18 ይሆናል ማለት ነው። ከዛ በኋላ 32 ሲካፈል ለአራት ስናደርግ 8 ይሆናል ማለት ነው። ስለዚህ የዚህኛውን ኒው ቫሊዩ ቶታል ይጨረስን ማለት ነው። ቀጥታ ወደዚህኛው ነው የምንመጣው። ወደዚህኛው ስንመጣ ቅድም እንዳየነው ፎርሙላ ነው አፕላይ የምናደርገው። የቅድሙ ፎርሙላ ምንድን ነው የሚለው? ኦልድ ቫሊዩ ሲቀነስ ኮረስፖንዲንግ ኩለም ቫሊዩ ሲባዛ ኮረስፖንዲንግ ሮ ቫሊዩ ሲካፈል ለኪ ኤለመንት ነው የምናደርገው ማለት ነው። ስለዚህ አሁን እዚህ ጋር ብንመጣ ሀፍ አለች። ኦልድ ቫሊዩችን ሀፍ ናት። ኦልድ ቫሊዩ ሀፍ ነው። ሲቀነስ እናደርግና ለሀፍ ኮረስፖንዲንግ የሆነ ኩለም ውስጥ ያለው ማን ነው? ሀፍ ነው። ሀፍ ራሱ ነው። ሀፍ ሲባዛ እንደገና ሮ ውስጥ ለሀፍ ሮ ውስጥ ያለው ኮረስፖንዲንግ ማን ነው? የሀፍ አራት ነው። አራት ይሆናል ማለት ነው። አራት ሲካፈል ለኪ ኤለመንት፣ ኪ ኤለመንታችን አራት ነች። አራት እና አራት በአራት እዚህ ጋር አራት በአራት ጠፍቶ ሀፍ ይቀራል። ሀፍ ላይ ሲቀነስ ሀፍ ዜሮ ይሆናል ማለት ነው። ስለዚህ ኒው ቫሊያችን ዜሮ ነው ማለት ነው። ኒው ቫሊው እዚህ ጋር ዜሮ ነው። በመቀጠል የዋንን ደግሞ እንሰራለን። ለዋን ኦልድ ቫሊዋችን ዋን ነው። ዋን ሲቀነስ ከዛ የዋን ኮረስፖንዲንግ ኩለምን ሀፍ ነው እንደምናየው። ሀፍ ሲባዛ የዋን ደግሞ ኮረስፖንዲንግ ኩለምን ኮረስፖንዲንግ ሮ ዜሮ ነው። ስለዚህ ዜሮ ሲካፈል የኪ ኤለመንታችን አራት ናት ኦቨር ፎር። ሀፍ ሲባዛ በዜሮ ዜሮ ነው። ይሄ ቫሊዩ እንዳለ ዜሮ ነው። ከአንድ ላይ ሲቀነስ ዜሮ አንድ ነው ማለት ነው። ስለዚህ ይችኛዋ ቫሊዩ ኒው ቫሊዩችን አንድ ትሆናለች ማለት ነው። ዋን ኦቨር 20 ኦልድ ቫሊዩ ነው እንደምናየው። ዋን ኦቨር 20 ኦልድ ቫሊዩችን ነው እዚህ ጋር እንደምናየው። ስለዚህ ዋን ኦቨር 20 ሲቀነስ ከዛ የዋን ኦቨር 20 ኮረስፖንዲንግ ኩለምን ሀፍ ነው። ስለዚህ ሀፍ ሲባዛ እንደገና ደግሞ ኮረስፖንዲንግ የዋን ኦቨር 20 ኮረስፖንዲንግ ሮ ኔጌቲቭ 2 ኦቨር 5 ነው። ኔጌቲቭ 2 ኦቨር 5 ነው ሲካፈል ኪ ኤለመንታችን 4 ነው። ኪ ኤለመንታችን 4 ነው። ስለዚህ ዋን ኦቨር 20 ሲቀነስ እዚህ ጋር 2
በቱ ሲጠፋ ማይነስ 1 እዚህ ጋር ይቀራል። 1 times minus 1 minus 1 minus 1 over 5 ማለት ነው። minus 1 over 5 ይመጣል እዚህ ጋር። ለብቻው ነው የምንሰራው። minus 1 over 5 over 4 ነው የሚሆነው። ይሄ ማለት ምን ማለት ነው? minus 1 over 5 ሲባዛ በአንድ አራተኛ ማለት ነው። minus 1 ሲባዛ በminus 1 minus 1 ነው። minus 1 over 20 ሲቀነስ 1 over 20 ይሆናል ማለት ነው። እዚህ ጋር እንደምናየው የምልክት መደራረብ አለ። 1 over 20 minus minus ስለሆነ plus 1 over 20 ይሆናል። ስለዚህ common 20 እንወስዳለን። 20 ለ 20 1 plus 20 ለ 20 1 plus ይሄ ማለት 2 over 20 ይሆናል። ይሄ ማለት 1 over 10 ማለት ነው። በቱ 1 በቱ 10 ስለሚሆን ማለት ነው። new ቫልያችን 1 over 10 ይሆናል ማለት ነው። 1 over 10 ይሆናል ማለት ነው። ከዛ በኋላ 0 ነች ያለችው። ኦልድ ቫልያችን 0 ነች። ስለዚህ ኦልድ ቫልያችን 0 ስለሆነች 0 እንድልና ማይነስ፣ ከዛ የዚች ክሮስፖንዲንግ ኩለምን ሃፍ ነው። ስለዚህ ሃፍ ሲባዛ ኮረስፖንዲንግ ሮ 1 ኦቨር 20 ነው። 1 ኦቨር 20 ኦቨር 4 ነው የምናደርገው። ይህ ማለት ምን ማለት ነው? 1 ኦቨር 0 ማይነስ 1 ኦቨር 40 ኦቨር 4 ማለት ነው። ይሄ ማለት 0 ማይነስ 1 ኦቨር 40 ታይምስ 1 ኦቨር 4 ማለት ነው። ይሄ ማለት 0 ማይነስ 1 ኦቨር 160 ማለት ነው። ይሄ ማለት ማይነስ 1 ኦቨር 160 ይሆናል። ስለዚህ ኒው ቫልያችን ማይነስ 1 ኦቨር 160 ይሆናል ማለት ነው። ከዛ በኋላ ይሄን ከሰራን በኋላ ቀጥታችን ቫልዩ ነው የምናየው። የዚች ቫልዩ ኦልድ ቫልያችን 6 ነው። ኦልድ ቫልዩ 6 ነው። 6 ሲቀነስ ቀጥታ ኮረስፖንዲንግ ኮለምኗ ሃፍ ነው። ሃፍ ሲባዛ እንደገና 32 ነው። ኮረስፖንዲንግ ሮ ደግሞ 32 ነው ኦቨር 4። ይሄ ማለት 6 ሲቀነስ ሃፍ ሲባዛ በ32 16 16 ሲካፈል 4 4 6 ሲቀነስ 4 2 ይሆናል ማለት ነው። ስለዚህ ኒው ቫልያችን 2 ሆነ ማለት ነው። ከዛ በኋላ እዚህ ጋር ከደረስን በኋላ ቀጥታ አሁን ዚጄን መፈለግ ነው የሚቀረን ማለት ነው። ዚጄን የምንፈልገው ዚጄን ስንፈልግ ምንድን ነው የምናደርገው? ዚጄ ማለት ይሄ ሲባዛ በዚህ ይሄ ሲባዛ በዚህ መደመር ነው። 16 ሲባዛ በ0 0 12 ሲባዛ በ1 12 ማለት ነው። ዚጄ 12 ነው። 16 ሲባዛ በ1 16 ነው። 12 ሲባዛ በ0 0 ነው 16 ማለት ነው። 16 ሲባዛ በ1 10ኛ ሲደመር 12 ሲባዛ በኔጌቲቭ 1 ኦቨር 10 ይሄ ማለት ምን ማለት ነው? ይሄ ማለት ቀጥታ ለማሳየት 16 ሲባዛ በአንድ አስረኛ ማለት 16 ሲባዛ በአንድ አስረኛ ሲደመር 12 ሲባዛ በኔጌቲቭ 1 አስረኛ ማለት ነው። ይሄ ማለት 16 አስረኛ ሲደመር ኔጌቲቭ 12 አስረኛ ማለት ነው። ይሄ ማለት 16 አስረኛ ሲቀነስ 12 አስረኛ ማለት ነው። 10 ኮመን እንወስዳለን። 16 ሲቀነስ 12 ስንት ማለት ነው? 4 አስረኛ። 4 አስረኛ ማለት 2 አምስተኛ ማለት ነው። ስለዚህ ሲጂያችን 2 አምስተኛ ነች እዚህ ጋር ማለት ነው። ቀጥታ ደግሞ እዚህ ጋር ተመሳሳይ ነገር ነው የምናደርገው። 16 ሲባዛ እዚሁ ጋር ነው የምንሰራው። 16 ሲባዛ በኔጌቲቭ 1 160ኛ እንደገና ሲደመር 12 ሲባዛ በአንድ 80ኛ ነው የምናደርገው። ይሄ ማለት ኔጌቲቭ 16 160ኛ። ይሄ ማለት በ16 አንድ ነው፣ ኔጌቲቭ 1 10ኛ ማለት ነው። ሲደመር 12 80ኛ። ይሄ ማለት ቀጥታ እንወሰደው ለአስር ለሰማንያ ሰማንያ እንውሰድ። ሰማንያ ለአስር ስምንት፣ ስምንት ሲባዛ በኔጌቲቭ አንድ ኔጌቲቭ ስምንት ሲደመር ሰማንያ ለሰማንያ አንድ ሲደመር አስራ ሁለት። ይህ ማለት ፎር ኦቨር ሰማንያ ወይም በአራት አንድ በአራት ሀያ
1 over 20 ይሆናል። 1 over 20 ይሆናል ማለት ነው። በዚህ መቀጠል ደግሞ CJ - ZJ እንፈልጋለን ማለት ነው። ስንፈልግ እዚህ ጋር 12 አግኝተናል፣ እዚህ ጋር 12 አግኝተናል። 12 ሲቀነስ 12 0 ነው። እዚህ ጋር 16 አግኝተናል፣ እዚህም 16 አግኝተናል። 16 ሲቀነስ 16 0 ነው። 0 ሲቀነስ ኔጌቲቭ 2 5 ኔጌቲቭ 2 ኦቨር 5 ነው። 0 ሲቀነስ 1 ኦቨር 20 ኔጌቲቭ 1 ኦቨር 20 ነው። ስለዚህ ኦፕቲማል ሶሉሽናችንን ለማግኘት በማክሲማይዜሽን ሌስ ዛን ኦር ኢኳል ቱ 0 መሆን አለበት CJ - ZDJ ማለት ነው። ስለዚህ ይሄም 0 ነው ሳትስፋይ አድርጎልናል፣ ይሄም 0 ነው ሳትስፋይ አድርጎልናል፣ ይሄም ኔጌቲቭ ነው፣ ይሄም ኔጌቲቭ ነው ሳትስፋይ አድርጎልናል። ስለዚህ ኦፕቲማል ሶሉሽናችንን ፈልገን ጨረስን ማለት ነው። ስለዚህ x1 ማለት 8 ነች ማለት ነው። x2 ማለት 2 ነች ማለት ነው። ስለዚህ ኦፕቲማል ሶሉሽናችንን ፈልገን ጨረስን። ኦፕቲማል ሶሉሽናችን x1 = 2 x2 x1 = 8 x1 = 8 x2 = 2 የሚል ኦፕቲማል ሶሉሽናችንን አገኘን ማለት ነው። ከዛ በኋላ ደግሞ ዜድን ለማግኘት ምንድን ነው የምናደርገው? በx1 ቦታ 8 ነው የምናስገባው፣ በx2 ቦታ 2 ነው የምናስገባው። ኦብጀክቲቭ ፈንክሽናችን ምን ይላል? z = 12x1 + 16x2 = z ይላል። ስለዚህ z = 12 ሲባዛ x1 ስንት ነው? 8 ነው። 8 ሲደመር 16 ሲባዛ x2 ስንት ነው? 2 ነው። ይሄ ማለት z = 12 ሲባዛ በ8 ማለት 96 ነው። 96 16 ሲባዛ በ2 32 ይሄ ማለት 128 ማለት ነው። ስለዚህ z ማለት 128 ነው ማለት ነው። x1 8 ነው፣ x2 2 ነው ማለት ነው። ስለዚህ ምንድን ነው የምናገኘው? ማክሲማይዝ z = 12 x1 ሲደመር 16 x2 ለሚለው ጥያቄ ማክሲመም ቫልዩ ሊሆን የሚችለው ምንድን ነው? 128 ነው። ምክንያቱም በx ቦታ በx1 ቦታ 8 በx2 ቦታ 2 በመስላገኘን ኦፕቲማል ሶሉሽን ማለት ነው። ስለዚህ ኮንስትሬንቶቹ ቀጥታ 10x1 ሲደመር 20x2 less than or equal to 120 ሚል። እንደገና ሁለተኛው ደግሞ 8x1 ሲደመር 8x2 less than or equal to 80 የሚሉ ሁለት ኮንስትሬንቶችን ያገኘ ነው ማለት ነው። ስለዚህ ምንድነው ይሄንን ጠቅላላ ስናየው ይሄን ኢኩዌሽን በምርት ደረጃ ብናየው ምን ያህል አማውንት ኦፍ x1 እና ምን ያህል አማውንት ኦፍ x2 ብናመርት ነው ማክሲመም ፕሮፊት ልናገኝ የምንችለው የሚል ነው ጥያቄው በምርት ሳቢ ብናየው ማለት ነው። ስለዚህ x1ን 8 ብናመርት x2ን 2 ብናመርት ማክሲመም ፕሮፊት ደግሞ የምናገኘው 128 ነው። z 128 ስለመጣልን ማለት ነው። ስለዚህ በዚህ መሰረት ማክሲማይዜሽን ኦፍ ሊኒየር ፕሮግራሚንግ ሞዴልን በሲምፕሌክስ ሜቶድ መስራት እንችላለን ማለት ነው። እዚህ ጋር እንደምንመለከተው በመጀመሪያው ቴብል ያስቀመጥነው ነገር አለ። በመጀመሪያው ቴብል ያስቀመጥነው ነገር በቀጥታ ኮኤፊሺየንቶችን አስቀመጥን፣ የኦብጀክቲቭ ፈንክሽኑን ቤዚክ ቫሪያብሉን አስቀመጥን፣ እንደገና ደግሞ ቤዚክ ቫሪያብሎችን በዚህ በኩል አስቀመጥን፣ ኮኤፊሺየንታቸውን አስቀመጥን፣ የኮንስትሬንት ኤለመንቶችን ኮኤፊሺየንቶችን እዚህ ጋር አስቀመጥንና ኪ ኤለመንትንና ኪ ሮንና ኪ ኩለምን ፈልገን ኪ ኤለመንትን ካገኘን በኋላ ቀጥታ ሪዲዩስ እያደረግን እዚህ ጋር ደረስን ማለት ነው። እዚህ ጋር ስንደርስ ቀጥታ CJ - ZDJ ፖዚቲቭ ሳይሆን ለማክሲማይዜሽን ፕሮብሌም ኔጌቲቭ ነበረ መሆን ያለበት። እዚህ ጋር ፖዚቲቭ ስለሆነ አሁን እዚህ ጋር ደረስን ሪዲዩስ አድርገን ዘ ሴም ፕሮሲጀር ተከትለን ማለት ነው። ዘ ሴም ፕሮሲጀር ተከትለን እዚህ ጋር ከደረስን በኋላ ቀጥታ አሁንም CJ እና ZDJ ነው የምናየው። CJ እና ZDJ ስናየው እዚህ ጋር ስናይ ሁሉም ኔጌቲቭ አልመጣና ዜሮ አልመጣ፣ ፖዚቲቭ ነምበር አለ። ፖዚቲቭ ነምበር ስላለ ቀጥታ ሌላ ስቴፕ ተጠቀምን፣ ወደ ሌላ ስቴፕ መጣን ማለት ነው። ሌላ ስቴፕ ጋር እዚህ ጋር ስንደርስ
ምን አደረግን? ሲጄ ማይነስ ዜድጄ ሌዛ ኖር ኢኳል ቱ 0 ሆነ። ዚም 0 0 ይሄ ኔጌቲቭ ይሄ ኔጌቲቭ። ስለዚህ 0 እና ኔጌቲቭ ስለሆነልን ኦፕቲማል ሶሉሽናችንን አግኝተናል ብለን ጨረስን ማለት ነው። x1 ሶሉሽኑ 8 ላይ ደረሰ፣ x2 2 ላይ ደረሰልን ማለት ነው። በx1 እና በx2 ቦታ ሰብስቲቲዩት ስናደርግ ኦብጀክቲቭ ፈንክሽኑን የምናገኘው ነበር ደግሞ ማክሲመም ፕሮፊቱን ወይም ማክሲማይዜሽን ፕሮብሌሙን ሶልቭ አደረግን፣ ኦፕቲማል ሶሉሽን ፈለግንለት ማለት ነው። በዛ መልክ በዚህ መልክ እየፈለግን ስንመጣ የማክሲማይዜሽን ኦፍ ሊኒየር ፕሮግራሚንግ ሞዴልን በሲምፕሌክስ ሜትድ በዚህ መልክ ሪዲዩስ እያደረግን መስራት እንችላለን ማለት ነው። እዚህ ጋር ሁሌ ማወቅ ያለብን ነገር ምንድን ነው? ሊቪንግ ቫሪያብል እና ኢንተሪንግ ቫሪያብሎችን መለየት አለብን። ምንድን ነው ኩለምኑ? ይሄ ኩለምኑ የሚያሳየን ሁሌ ምኑን ነው የሚያሳየን? ኢንተሪንግ ቫሪያብሉ ነው፣ የትኛው ኢንተር እንደሆነ። እንደገና ደግሞ ሮ የሚያሳየን ሁሌ ሊቪንግ ቫሪያብሉ ነው። እዚህ ጋር እንደምናየው ይሄ ሮ ነው፣ ኪ ሮ ቫሊዩ ነው፣ ኩለምን ሮ ነው። ስለዚህ ሊቪንግ ቫሪያብሏ እቺ መሆኗን ያሳየናል። ይሄ ኩለምኑ ደግሞ ኢንተሪንግ ቫሪያብሉ ይሄ እንደሆነ ያሳየናል። እዚህ ጋም ተመሳሳይ ነገር ነው። ይሄ ኩለምኑ ኢንተሪንግ ቫሪያብሉ ኤክስ ዋን እንደሆነ ነው የሚያሳየን። ይሄ ሮ ደግሞ ሊቪንግ ቫሪያብሉ ኤስ ቱ እንደሆነ ነው የሚያሳየን ማለት ነው። እና በዚህ መልክ ነው ሁሉንም ሊኒየር ፕሮግራሚንግ ሞዴልን በሲምፕሌክስ ሜትድ ሶልቭ ማድረግ የምንችለው ማለት ነው። በሚቀጥለው ቪዲዮ ደግሞ እንዴት ነው ሚኒማይዜሽን ሊኒየር ፕሮግራሚንግ ሞዴልን በሲምፕሌክስ ሜትድ ሶልቭ ማድረግ የምንችለው የሚለውን እናያለን።